ልጅ የቆዳዋ በጣም ታመመና ካንሰር ይሆናል ይያሉ ሲያስፈራሩኝ ና ሐኪም ዛም ዛም ሰጃ ሲሉ እኔ ካሁን በፊት የዳንኩበት አምላክ አለኝ የሚያድን እና እኔ ሆስፒታል አልወስድም ብዬ መጣሁና ገስታውስ ገብቼ ሐዋርያው እስራኤል ፓተርኑን ራሱ ከፍቶ ስልኩን አንጭ ብሎ አወጣና ቁስሉን ይቺ ማዳርናት አለኝ አወስለው አይዞሽ በቃ ተፈወሳለች አለኝ ያን ከዛ ዘይቱን ይሄድኩና ተቀቢ አትፍሪ እግዚአብሔር ያድናል እኔን ከካንሰር ያደነ ጌታ ነው አይዞሽ አልኩና አልኳ ስትቀባ ስትቀባ መጨረሻ ላይ አሁን አምሮ አንድ ያልፋልኩኝና ትንሽ ጠባሳው አልጠፋም አሁንም ገና ነው ግን ያ የሚያሳክካት የሚያጀው የሚደማው ገሎ የለም አሁን ጌታ ለጌታ እስቲ ክብር ደስ ያለው ሳያጨበጨባ አሁን ከዛ አለርት ሆስፒታል ሄድኩና አሳየኋቸው ማለት ነው ወራፋይ ጂ ከዛ ቆዳዋን ምልክቱን ሲያዩ 15 ዶክተር ለዋላይ ሰፍሮ ኡ እንዴት ይሆናል እንዴት ጠባሳ ብቻ ሆነ ምን አግንታ ነው ሲለኝ እግዚአብሔርና አግንታ ነው ሌላ ምንም የለም አልኳቸው ዘራችሁ ምን አለበት ሲሉን ከጥቁራት በቀር ምንም የለብንም አልኳቸው ከዛ ደሟንና ስጋዋን ይሄን ቋንጃዋን ቀዶ ወሰደና ቀጠሮ ቀጠረን ለላብራቶሪ ማለት ነው በጣም ፈርተው አሁን በቀጠሮ ቀን سنሄድ ማሚ እግዚአብሔር ይወድሻል እኛ ግን በጣም ፈርተን ነበር ደሟም ስጋዋም ንጹህ ነው ለጌታ እስቲ ክብር ደስ ያለው ሰው እስቲ ኢየሱስ ክርስቶስ ጌታ ነው ኢየሱስ ያድናል እቺ እናቴ ያለች ያለችው ተራ ነገር አለም ከጉንፋን ያለች አይደለም ከሆነ በሽታ አለም ከካንሰር በሽታ ዶክተሮች ጋር ሲሄድ የገዛ ልጇ ነው በጣም ላይን መታየት የሚዘገንን ጠባሳ ከጠባሳ ያለፈ የቆሰለ ሰውነት ነው የምታዩ ሰዎች ታያላችሁና በጣም ተጨነቅ ነበር ልጄ ከዚህ የተነሳ ዶክተሮች ጋር በርኩ ጊዜ ዶክተሮች እንደዚህ ያሉኝ ወደ ካንሰርነት እየተቀየረ ነው ብለው አስፈራሩኝ ደነገጥኩኝ ይሄንን ዜና በሰማው ጊዜ ግን ተስፋ አልቆረኩም እግዚአብሔር የሚሰራበት አንድ ሰው አለ ብዬ አመንኩኝ ወደ እግዚአብሔር ሰው ጋር ወደ ተቀባ ወደ ሐዋርያው እስራኤል ጋር መጣሁኝ የሚገርመው ልጄ ተታመማለች ብዬ እንኳን አልነገርኩትም ስልክሽን አንጭ ያለ ፓተርኑን አልነገርኩትም ራሱ ከፈተ ፎቶውን አወጣናችን ማህደርናት አይደል ወይ አለኝ አዎ አልኩት እግዚአብሔር ተፈውሳለች አለኝ በሚያስገርም ሁኔታ ልጄ ተፈውሳለች ያለች ነው ደስ ያለው ለጌታ ክብር ያመጣል እስቲ እንደገና ኢየሱስ ጌታ ነው በጣም ያስፈራል ሁለት እግሮቿ ቆስለዋል ሁለት እግሮቿ በሙሉ ምንም አይነት ሰውነት የላትም ሙሉ ሰውነቷ አዎ ቆማጣ ነው የምትመስለው በቃ ምንም ሰውነት የላት እግዚአብሔር ግን ዛሬ ጠባሳ እንጂ ቁስል የለም እግዚአብሔር ደግሞ ያን የነበረ ቸኮሌት ከለሯን እንደሚመልስልኝ እርግጠኛ ነኝ አልፈራ ለጌታ እስቲ አጨብጭቡ ደግማችሁ አሁን ስሙኝ አዋጁ ተገልብጦ አዋጁ በሌላ አዋጅ ዶክተሮች ካንሰር ያሉት አዋጅ የተቀባ ሰው እግዚአብሔር ሰው ጋር ሲመጣ ምንም የለብሽም ከእንደገና ትናንትና ካንሰር አለብሽ ያሏት ወደ ካንሰር ሊቀየር ነው ያሏት ዶክተሮች ሄደው ሲመረምሩ የት ሄደሽ መጣሽ እንዴት ነው ይሄ ጉዳይ የሆነው እስከ ሚሊዮን ድረስ አለ ደሞም ንጹህ ነው ካንሰርም የለባትም ነፃ ነች አሉኝ አዲስ አበባ ደስ ያለው ለጌታ ክብር እስቲ ያጨበጨባልስ ወይ ኢየሱስ ጌታ ነው ለምን ያል ጊዜ ነበር እንዲታመጩ ከአንድ አመት በላይ ነፍሰ ጡር ሆና ነው የጀመራት ልጅቷ አንድ አመት ከሶስት ወር ሆና ታሁን ይው ሶስት ወር ሆናት ካስመረመርኳት ጌታ ክብር ምስጋና ከዛ በፊት ወደ ካንሰር ኦሬዲ ሊቀየር ያለ በጣም ከባድ በሽታ ነው ብለዋል አው ለሐኪም ነው ለሱ አንሳልወስ ለሐኪም ሄጄ ሳማክር አረ እንደው ዝም አትበይ እንዴት እንደዚህ ያያጀ ዝም ትያታለሽ ልጅሽ እንዳትበላሽብሽ ይሉኛል ቆይ ከዛ በኋላ ይሄ በሽታ እሷ ላይ መኖሩ ስታቀ አንቺ የእግዚአብሔር ሰው ነው አይምሮሽ ላይ የመጣው ከዚህ በፊት ተፈውሰሻል ከካንሰር ዝቤት ድነሻል ይድኛለሁ እግዚአብሔር ያድነው ያው ስሙኝ እሷ ከዚህ በፊት እዚህ ቤት መጣ እግሯ ላይ ካንሰር ነበር እግዚአብሔር አምላክ ፈውሷታል ይሄንን ቀምሳለች ስለዛ ልጄ በታመመች ጊዜ ያለች ሌላ አማራጭ አላየውም እግዚአብሔር ቀብቶ ያሰነሳው አንድ ሰው አለ ብዬ ወደ ሐዋርያው ጋር ገስታውስ ገባሁኝ ይፋላ ገለገለኝ ምን የዛ ጊዜ ነን ማለት ነው በጆሮ የመጥቶ ነው ማሚ ተመረመረሻል ሲለኝ አልተመረመርኩም ሁለት ወር እኮ ነው የቀረሽ ልትሞች አለኝ አሁን ከዛ ስትመረመር የለም የለም ለጌታ እስቲ አጨብጭቡ ደግማችሁ እስቲ ኢየሱስ ጌታ ነው እቺ እናቴ ካንሰር ያማት ነበር እግሯ ተፈውሳለች ደግሞ ያ በሽታ በልጇ ላይ መጣ ታያላችሁ ሙሉ የልጇ ሰውነት ቆስሏል ማለት ትችላላችሁ በጣም ያስፈራል ለምታዩ ሰዎች ግን የሚገርመው ወደ እግዚአብሔር ሰው ጋር ገስታውስ ገባ
ምንም አላልኩትም አለች ስልኩን አንጭኛል አለች ስልኩን ከእጄ ወሰደ ፓተርኑን አልነገርኩትም ራሱ ፓተርኑን ከፈተ ፎቶውን ከጋለሪ አወጣ አሳየኝና እቺ ማህደርናት ወይ አለኝ አዎ ጣላት ያመጣባት በሽታ ተሰበረ አሉኝ ሄጄ ዶክተር ጋር ስመረመር ደሟም ንጹህ ነው ካንሰርም የለባትም ለጌታ ሲደስ ያለው ያጨበጨባል ጉሩሜ ቆይ ራሱ አለች ወለጅት ራሱ እዚህ አለች አለ ራሱ አለች እኮ ናያ ለጌታ እስቲ ማን ነው ክብር የሚያመጣ እስቲ እንንታችሁ ለጌታ የልቤን ፈላውራ እስኪ ለናገ ጌታ አረከልኝ አለኝ ብዙ ምነከ እሱ አረከልኝ አለኝ ብዙ ምነከ የልቤን ፈላውራ እስኪ ለናገ Hallelujah. Gubaye qomo le geta kibri yameta. Chaba desi yalo. Ko latre yona meskana, yikupalana geta, yikupalana, yikupalana Yesus, yikupalana. ዶክተሮች ራሳቸው መጀመሪያ የነገሩ ዜና መጥፎ ዜና ነው አዎ መጥፎ ዜና ነው ወደ ካንሰርነት ተቀይሯል ያለ እንዳትበላሽብሽ ይሉኛል በጣም ያስጨንቁሽ ነበር አዎ እኔ የእግዚአብሔር ሰው ከጸለየልሽ በኋላ ዶክተሮች ምን አሉሽ አለርት ይዣት ሄድኩ እሺ ሂቡሳጂ ሲሉኝ ይዣት ሄድ ሐኪሞቹ ሲያዩ ተጠራሩና እግዚአብሔር ምስክሬ ነው ከ15 በላይ ዶክተር ገለዋን እየገለጡ እንደ ጉድ በቃ ሰፈሩባት እኔ ግን በዛ ሰዓት ጌታ ሆይ የማታሳፍራ አምላክ አለኝ እኔ ስላንተ ውስጡን ማቀው ነገር የለም ግን በስምህ እቆራለሁ አንተ ታድነኝልኛል አልኩና ደም ተውሰድ ብለው ከዚህ ላይ ዞር በይስቲ ከዚህ ላይ ነው እግዚአብሔር ሰው ይሄንን ቅድድ አድርገው ከዚህ ላይ ስጋውን ወሰዱ ለምርመራ ማለት ነው አይዞሽ ሚጣ እንዳትፈሪ እግዚአብሔር ከኛ ጋር ነው ላታለሁ ከዛ በኋላ ቆይተን መጣን ስንመጣ ሐኪሟ ጋር ዶክተሩ ጋር ስንቀርብ ማን ያለኝ አቤት ስለው እግዚአብሔር ይወድሻል አለኝ እዛ እስከምደርስ ሰውነኝና የሆነ ብርክ ብርክ ነገር ያለኝ ከዛ እንዴት ስለው ምንም የለም እኛ አዲስ አበባ ቆማችሁ ለጌታ ክብር ስለታል እሰይ እልልታ ለጌታ ክብር አምጡለት አቤት Lante yohone amliko lante yohone meskana yikupalana kita yikupalana yikupalana Yesus yikupalana yikupal Alush menim yellem atfri baka dana nech mami egziaber yewdishallu እኛ ግን በጣም ፈርተን ሰግተን ነበር እና አይዞሻሉ ምንም አልሰጧትም እኔ ይዤ ሄድኩት ሐዋርያው የሰጠኝ የጸለየበት ዘይት ብቻ ነው የተቀባችው ሌላ ምንም ያረጋችሁ ነገር የለም ምጣ እንዴ ነሽ ናይ እዚህ ቁጭ በይ እንኳን ጌታ ረዳሽ እኔ ነኝ ማቀው እዛ ነው ቁጭ በይ በሳቱ የጸለየኩ እሷን በአካል ባላያት ማርከሽ ያለው ማቀው እኔ ነኝ ይሄ ዛሬ ተፈውሶ ነው አዎ ጉሩም የታቃለ የካንሰር ክፋት አቃለ በጣም ከባድ ካንሰር እንደዚህ ወጥቶ እሰይ እሰይ አሁንም ቆመን ድጋሜ ለጌታ ክብር እናመጣለን ክብር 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 ይሁንልን ሃሌሉያ ኢየሱስ ጌታ ነው በደም ቢታያችኋል የሚታይ ያበጠ ቁስል ነው አሁን ግን የደረቀ የተፈወሰ ቆዳ ነው የምታዩት ደግማቹ ለጌታ አጨብጨብ እስቲ አሁን በሰላም ሃሌሉያ አሜን እንኳን ደስ አለሽ ጉሩሜ የገረመልኝ ገሪ በጣም እሷ በጌታ ናት እሷ በጌታ ማይደለች አይደለች በሽተኛው በጌታ ማይደለች እነት ነው እሷ ግን በጌታ ላካ አታቀለ አፖስትል ላካ የግለሰብ መምጣት አያስፈልግም እነት ነው
አንዳን ለዛ ነው ከእናንተ ቤት አንድ ሰው ከመጣ በየ ማሮ ይሄ ነው አሜን አሁን ሰው ይለች በጌታም አይደለች ሰው ተኝታለች ስለዚህ ሰው መጣለች ኢየሱስ ጌታ ነው አሜን ደሞ አንተ ከእናንተ ፋሚሊ አንተ መተህልኛል ልጸልይልክ አዎ አኔ ኩሽ እጅስተኛ ወይኔ እናቴ እንዳቴ ወይኔ አባቴ እንዳቴ አንተ ከመጣበቂ ነው አሜን ሁለት እጅ ከፍ አድርገልኝ እናንተ ከዚህ ጉባኤ ወጣችሁ ወደ ቤታችሁ ሳትሄዱ ወደ ቤታችሁ ፈውስ ቀድመዋል አሜን ሰላም ቀድመዋል አሜን መልካም ቀድመዋል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል የህቴ ልጅ ነው ገስታው ስገባ አፍንጫውን ኦፕራሲዮን ሊሆን መጣሁ ለሷ ስመጣ ማለት ነው እና የእግዚአብሔር ሰው አሁንም ዘግቶ ነበር ስልኩ አሁንም ማንጭና ይሄ ምንድነው አለኝ ሲለኝ የህቴ ልጅ ነው የእግዚአብሔር ሰው አፍንጫውን ኦፕራሲዮን ሊሆን ነው አልኩት ስለው አይሆንም ይለኛል ጌታ አይሆንም አለኝ እሺ አልኩና ሄዱ ከዛ ሄድኩኝና ጌቱ አልኩት ኦፕራሲዮን አትሆንም እኔ ጌታ ተናገረኝም ምን አላለኝም ልጅቱ በጣም ያጨሳል በጣም ከዛ ምን አልኩት እግዚአብሔር ይሄንን ምንም አትሆን ብሏል ግን የባሰ ነገር እንዳይመጣ ቢመጣም ግን እግዚአብሔር ጣልቃ ይገባል እንዳትፈራ አልኩት አልኩትና ሄዱ ገጠር ነው ሸዋሮቢት ነው አገሬ ሄድኩኝና በሶስተኛው ቀን ጌቱ ማን ነው ሆስፒታል ገባ ብለው ጠሩኝ በጌታ በኢየሱስ እኔ ትንቢት አልችል ምን ብዬ ነው ይዛለት የተናገርኩት ለምንድን ነው አልኩኝና ደንግጬ መጣሁ ሆስፒታል ማለት ነው ተክለ ሃይማኖት መጥቼ ሳየው አይሲዩ ውስጥ ገብቷል ምንም በቃ አይድንም ተብሎ አብቅቷል ሁሉ ነገሩ ታስሮ ምን ብሎ ምንም ባፍንጫው በምኑ ገብቶበት አይሲዩ ውስጥ ነው ያለው ከዛ በኋላ ገባሁና ጌታ ሆይ አሳፍረኝ አታቀም አላዛርን ከሞት ያስነሳህ አምላክ ይሄን ማስነሳት አያቅትህም አይሰማም እሱ እኔ ግን ጌቱ አይዞ ትድናለህ አይዞ አልኩና እግሩን ምንም እንደባብሼ ወጣሁና የሱ አባል አለ ትርፍ ያልኩት አቤት አለኝ እኔ ወደ እግዚአብሔር ሰው ልጮህ ነው እንዴት አለኝ እሱ ምክንያቱም በእግዚአብሔር አይደለም ለጸልይልኝ ልለው ነው አለኝ አትፈሪም አለኝ አልፈራም አልኩት ከዛ ደወልኩኝና ስልክ አንስተው እዚህ ቸርች ምን ነው ሲሉኝ እኔ የእግዚአብሔር ሰው ዛሬ ማግኔት አለብኝ በቃ ፈልገዋለሁ አልኳቸው ከየት ነው ሲሉኝ ከሆስፒታል እሺ አንድ አምስት ደቂቃ ቆይና ደውዬ አሉኝ አሁን አንድ አምስት ደቂቃ ደውዬ ቆይቼ ስደውል አገኘሁ አንተ ነህ ይመስለኛል እኔ አንተ ነው ስጡኝ አልኩት ከዛ በኋላ ምን ሆነሽ ነው ሲለኝ የልጄ ታሞ ስለው የህትሽ ልጅ የመቅደስ ልጅ ነው አለኝ አዎ ስለው አይሞትም ይነሳል ለጌታ ማነው እስቲ ክብር የሚያመጣ አለኝ ልክ በሰባት ቀኑ ይሞታል ተብሎ አብቅቶ ምን ብሎ በሰባት ቀኑ በቃ ዳነ ልጃችሁ ባውጡ ብለዋሉ ለጌታ ደግማችሁ እልልታ ጨብጨባ ኢየሱስ ጌታ እኔ አባኩ የሚገርበኝ አንተ ጸልይልኝ ብላካለ ምትጸልይላት እሷ ከቤቷ ይዛ ይመጣችሁ ጥያቄ አለ ጥያቄው ያውሉ እዚህ ስልኩ ውስጥ ነው ያለው አንተ ስልኩን እየከፈክ ይሄ ትላት አለ የሷ የልቧ መሻት ነው እግዚአብሔር አምላክ ቀድሞ ይደረሰላችሁ ይሄ ብለህ መጀመሪያ እኮ ተናግራል እሱ አይሲዩስ ከመግባቱ በፊት ተስፋ ከመቆረጡ በፊት አንተ ትንቢት ተንብያል እሷ ወደ ሆስፒታል ስትሄድ የተነገረ ትንቢት ይዛ ነው የሄደችው ተኝቷል ተስፋ ተቆርጦበታል ወደ አንተ ደወለች አንተ ሌላ ምንም አላልክም ከእንደገና ትንቢት ተናገርክ የእንትና ልጅ ነው ወይ አልካት አዎ እግዚአብሔር አይሞትም ይልሻል እንደተባለው ሞተ የተባለው ልጅ በሰባተኛው ቀን እየተራመደ ወጣ ለጌታ ደስ ያለው ቆሞ ክብር እንደገና ያመጣል እስቲ ኢየሱስ ይችላል እስቲ እጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ ድገሙና ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ ያኔ ተናግሮ እግዚአብሔር የሰራበት የእግዚአብሔር ባሪያ ይሄው ፍለፊታችሁ ቁጭ ብሏል ዛሬ ይናገራል የሞተው ነገራችሁ እየተራመደ ከዚህ ቤት ይወጣል አዲስ አበባ ጩና ሜምፕል ይሆንልሃል ኢየሱስ ጌታ ነው የሞተ አበቃ የተባለ ከትንቢቱ በኋላ እየተራመደ ወጣ አዎ ጤነኛ ሆነ በጣም ጤነኛ እሺ
ልጅሽን የፈወሰ ጌታ አንቺም ከካንሰር ተፈውሰሻል እሷም ከካንሰር ተፈውሳለች ይሄ ልጅ የሞተ ያበቃ ጉዳይ በህይወት ተቀይሯል ብዙ ሰዎች አሉ እዚህ ጉባኤ ውስጥ አንቺን የሚያዩሽ በሚዲያም የሚከታተሉሽ ካንሰር በዚህን ጊዜ የሰው ልጅን ያስጨነቀ ያለ በሽታ ኤችአይቪ አይደለም ስኳር አይደለም ግፊት አይደለም ብዙ ሆስፒታል ገብታችሁ ብታዩ ብዙዎችን እየገደለ ያለ በሽታ ካንሰር ነው ካንሰር ባለጌ ነው አንደኛ ደረጃ ይላል ሁለተኛ ይላል ሶስተኛ ይላል አራተኛ ይላል መጨረሻ ላይ አራተኛ ከደረሰ በኋላ በኬሞም አይመለስም ያበቃን ጉዳይ ግን የሚቀይር መንፈስ እዚህ ቤት አለ ኢየሱስ ያድናል ያበቃ ነገርሽ ተቀይሮ በህይወት ቆመሻል ይሄን ላደረገልሽ ጌታ ምን ማለት ትፈልጋለሽ እኔ ምን ላልሁ እኔ ምን አንድ ዝም ብሎ ሰው ነው እንደው እግዚአብሔር ግን ሰዎች እንዳይታለሉ መከራለሁ እንደኔ ካንሰርንም ሆነ ስኳርንም ግፊትንም ማንኛውንም ነገር ሀብት ገንዘብ አቅም ጉልበት ያድነው የሚያድን እሱ ብቻ ነው ስለዚህ ለጌታ በደንብ አጨብጭቡ እስቲ የሰው ወሬ ተታችሁ እኔ በራሴ ብዙ ነገር ሰማለሁ አይደለም ውጪ ቤቴ ውስጥ በየሱም ቤቴ ውስጥ የገዛ ልጆቼ ብዙ ነገር ይሉኛል እግዚአብሔር ግን አዋቂ ነው አንድ ቀን ይሰበስባችኋል ችግር የለውም ነው ምለው አተታችሁ ነው ምለው እነቴን ነው ምላችሁ በተለይ አንድኛዋ ልጅ ትዋጋኛለች በጣም በጣም ግን እግዚአብሔር አዋቂ ነው ችግር የለውም ምላታለሁ ስለዚህ እግዚአብሔር አዋቂ ነው የሰው ወሬ አታዳምጡ አትስሙ እውነት እሱ ብቻ ነው ፈጣሪ እሱ ብቻ ነው የሰው ልጅ አምላክ ሊኖረው አንድ ብቻ ነው የሚገባው ስለዚህ እግዚአብሔር ያድናል ኑ ወደዚህ እንደኛ ጸጋው ይድረሳችሁ ነው ምለው በቃ ጌታን አክብሩላት እስቲ